በአላህ ስም ጠይቃለሁ፣ አንተና ማን ነው? አንተና ሳሪየት ልዩነታችን ምንድን ነው? ልዩነታችን ሁላችሁም ተውሂድ ተውሂድ ትላላችሁ። ልዩነታችሁ እንደው ከብዶኛል። በጣም የከበደው ወንድምዬ፣ ያንኛውን አካል በጣም ስለወደድከው ከትክክለኛ መረጃ ጋር ይላል። ከትክክለኛ መረጃ ጀምዕያ ነው የሚለየን። አለቀ። ጀምዕያ ላይ ልዩነት አለ። አንድ ያዝልኝ። አንዱ መሰረታዊ ነገር ይሄ ነው። ጀምዕያ ነው፣ ጠጠት ያለ ጀምዕያ ነው። የጠጣ ራሱ የገባበት አለው ያምጣልኝ ይላል። አንተዬ መውሊድ ባያወጣም መውሊድ ማውጣት ይቻላል ያለ መውሊድ እንዳወጣው ሰውዬ ነው ሕጉ። ገብቶሃል አልኩህ? ዝሙት ይቻላል ያለ ዝሙት ባይሰራም ዝሙት ከሰራው በላይ ኩፍር ውስጥ ነው የሚገባው። ጀምዕያኔ አሁን ዝሙት ይበቃል እንዳለው ነው ይሄ ሰውዬ እያልኩ አይደለም፣ እንዳቀላቀል ጀምዕያን ያወጣውና ጀምዕያን ይቻላል ያለው ከዑለማዎች በታች አሉት ሁጃ ከደረሳቸው በኋላ አንድ አይነት ናቸው። አንድ አይነት ማና ማን? ጀምዕያዋን የፈቀዱ ሰዎችና ያወጡ ሰዎች መካከላቸው ላይ አንድ ነው ሕጉማቸው የምንሰጣቸው። የወንጀል ዲግሪ ልዩነት ይኖራቸዋል። ጀምዕያን ከፈቀደ አሁን መውሊድን ያበረታታ፣ 5 ሰንቲም ባያወጣ ሚሊኒየም አዳራሽ ባይገባም አንዋር መስጂድ ባይሄድ እነዚህ ሰዎች እንደው ዘንድሮ የሚገርም እኮ አወጣቡ አቦ ጀዛኩሙላህ አለ ሆሜት ልሁ የእነሱ ቢጤ ነው። መንአትና አለል ሙብተዲዕ አውዳፋ አን አውረወጀ ኩቱበ ኪታቦችን ያሰራጨ ሙብተዲዕ ላይ ሙብተዲዕን ያመሰገነ ከሙብተዲዕ የተከላከለ ያንን ነገር ያደረገ ሆሜት ልሁም ايول انغرهم انت امام احمد جاء رجل الى امام احمد وقال له انا لو رايت رجلا مع مبتدع اترك كلامه مبتدع عند سوق قوم بايو نغغرو لتواو انديت نو علاچو اتتو حتى تعرفه ان من معه مبتدع عبروت ينبروا مبتدع مهون ساعه نغرو جرجره اتتو نغرونا فان اصر كقتل ودزاو فالحقه به الزوج النار جمعيه لا تتكلم جمعيه يوسف قبره ادلو يراساتهم جمعيه كونوا يولدوا اهل السنه والجماعه والتوحيد مصحف صفو يبتنوا معنا ديمس يبتنوا معنا جمعيه ان كاوطات بلاي يصافون سو ኡማን ተብሊል ኡማን ያበላሸ ይሄንን እየጻፈ አልባያን ነው የጻፈው። ማን ነው እነሱ አይደሉ? ያራገበው ማን ነው? አልባያን የበተነው ማን ነው? ያስተዋወቀው ማን ነው? ቀለም ቀመስን ለመሸወድ ለማታለል አረብ ሀገር ያሉ ሴቶችን አረብ ሀገር ያሉ ወንድሞችን ጠልፎ ለማያዝ ተውሂድ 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 ነገር ያለው እኮ ተውሂድ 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 ቅባት ተደርጋ ተይዛለች ወይንም ደግሞ ወጥመዱ ላይ አይጥ ስትይዝ አንተዬ ዝም ብለህ በረት አታስቀምጥም። እንደ መቶ ጊዜ ልንገርህ ይሄንን ምሳሌው በደንብ እንዲገባ፣ ብረትህን ወጥመድህን አምጥተህ ቀጭቀጭቀጭ አድርጋ አታስቀምጥም። ምን ታስቀምጣለህ? ወጥመዱ ላይ ቲማቲም፣ በሶ፣ ሌላስ ምንድን ነው? አይጧን የሚሸታት ሽንኩርት። እሱን እያፈነፈነ የትመጣና ወጥመድ ውስጥ ቀጭ ትላለች። እሷ ብረቱን አይደለም የፈለገችው ሽንኩርቷን ነው። አንተም ቅድሚያ ለተውሂድ ነው እየፈለግክ ያለው። የዋሁ የዋው ጀምዕያ እኮ ወጥመዱና ቀጭ ትደረጋለህ። ከዛም በኋላ ሀዳዲዎች ናቸው ወደ አማዶ እንዳትወጣ ትባልና ትነገራለህ። ከሌላው ከነጻነት ዓለም በወጥመድ ታንቀህ መቀመጥ ነጻነት መስሎ ይታያል። የዋህነትህ እኮ ነው፣ አለማወቅ ነው፣ አለመረዳ። መንዛቀ ያዕሪፉሁ የሰላምን የነጻነትን ሰላም እስትንፋስ ያወቀው ይህንን ጥሩ አየር የለመደ ሰው ወላሂ ጀምዕያ ውስጥ አይገባም። ልንገርህ፣ የምዕራባውያን ናት እኮ አልኩ። መጀመሪያ ቀለም ቀመስን የምሸወድባት የሚታለልባት እሷ ነው። የተማሪ መናሃጅ ናት። ተማሪዎች ናቸው የሚዘፈቁባት ብዙ ጊዜ። ይሄ ነው መናሃጅ ላ ያለ እሷ አታስተምር። የማቃመት ለሁም ቃኢማ ምን ዳዕዋ ዳዕዋ አልቆመላቸውም። እስካሁን በግሩ አልቆመላቸው ነው የለ ዘብለ እንደባደባ አንድ ጊዜ እኳን ላይ ይለጠፋሉ። እራሳቸውን አይቆሙ መሽገር ብያለሁ። ማንን እየመጠመጡ ነው የሚኖሩት? እማን ጋር ነው? አረብ ሀገር እህቶችን ሌላ እኽዋን ጋር ልጥፍ ብለው ነው የሚመጡ። ነፃነት እኮ የላቸው። ማንተ የጀምዕያ እነሱ እኮ ነው ቅድሚያ ለተውሂድ ስራ ለእሱ ብዬ ነው ትለኛለህ። ሀታ ወላሂ አቂዳ ላይ ያለው አቋም እኮ ትክክል እኮ አይደለም።
አላህ ሱብሃነ አላህና ነብዩ ወንድማማች ሆኖ ታላቅና ታናሽ ሆኖ እንደዚህ አይነቱ እዙር ግልጀን እንሰጣለን የሚሉ ቆናቸው አንተ ይሄ አሰማው ጥያቄና መልሱ ባህርዳ ላይ እየተጠያየቁት ነው ግብላ እዚህ ያቂዳ ችግር ነው ያለባቸው ቃኑን ሁሉ ጥሪት ሲያደርጉ የቃኑን ሁሉ የበላይ የሆነውን ቃኑን በማክበርና በማስከበር እንተባበራለን እያሉ ይሄንን ተሩጅ ያደረገ እና ምን በየልከ አንተ ይከዝ በላ እንግዲህ ሁክሙ ኢላ ሊላ إن الحكم إلا لله فإن تنازعتم في شأن فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ومن لم يحكم بما أنزل الله فأولئك هم الكافرون فأولئك هم الظالمون بل لا فأولئك هم الفاسقون إلى ومن لم يحكم بما أنزل الله في سورة المائدة نزل سورة المائدة ይሄን እንደተሰወከሉ የቃኑን ነው የበላይ የሆነው ቃኑን በማክበርና በማስከበር በማክበር እንኳን አይደለም እኮ አሉት ቃኑን ይሄው ቃኑን በማክበር እንኳን ማክበር አከብራለሁ ብለ ምን አሰለፈለፈው ምን አሰለፈለፈው ማክበር ብቻ ሳይሆን እናስከብራለን እዚህ ውስጥ እየገባ ታዲያ የሙብተዲ አልሆነ ሌላ ሙብተዲ አለ አንተ ባለ ሙድል ናቸው ሲጣን ቅድሚያ ለተውሂድ ማሙዕተዚላ ነው እኮ ይላል አንተ የቅድሚያ ለተውሂድ ተውሂድን አስተካክል ነው እኛ ይያልን ያለን ይሄው እስቲጋዛን እየከለከልከ ነው እነማ ማዘሙን ተው ይያልከ ነው እነማ ማፋጡማ ጉድ አሁን ደገር የሚደረግ ጉሪያ ጉድ ይላል እሱ ግን አቤት በጀምዕያ የሚዘለው ዝላይ አቤት የሚጠይቀው አጣየቅ አቤት በጀምዕያ ማህበር ላይ ያለው አቋም ብታይ ስለዚህ የገጠሩንም ከልከል ዲሞክራሲ ያመጣታልን ከልከል ለምን አዲሞክራጥያ ኮፍሮን አፊም ወልጭ የሚናገረው ነገር ዲሞክራጥያ ኮፍር የዲሞክራጥያ ልጅ ሱንይ የምትሆን ይመስላል ስለዚህ ልዩነታችን እንደው ፏያ እንደው ፈንተው ያለ ግልጽ ነው አለበለዚያ እምቢ ካላንድ ሰው ሰማይ ከላይ ነው ምድር ከታች ነው ብትለው አይደለም ወይ አግድም ነው ይላል የነሱም ቢዳ እኮ ነው ያው የራሱም ቢዳ ካልቻ ደሞ ተንጎለኛ ነው ቀመስ ወይ ገንዘብ የቀመሰ የለያም አለቃት ያሉት ለምን እንደሆነ ታውቃለህ ብር አለ ከዚህ ወንጭቅ ማላቀቅ ማለት በቆሙ መግፈፍ ቆዳው መግፈፍ ነው ሆነ ልቀቅ አጣዋት ነብዩ አላደረጉም አራቱ ኹለፋዎች አያቋትም አራቱም አይማዎች አያቋትም ሰለፎቻችን ሶስቱ ክፍለ ዘመን ውስጥ ያሉት አያቋት ሰለፍ ይደያል ካልጣው ተው በቃ ሰለፎች አለይቡትን አትሂዲ نحن نتبع الكتاب والسنه بفهم سلف الامه ይላል ይሄ መፈክር ብቻ አይደለም ራቁትን አረፍተ ነገር መፈክራል ምድር ላምጣና እራቅ አንተ በቃ እንዴት እርቃታለሁ እራቅ علماء መካከለ ላይ ኮኺላፋ ስንስታለ የለ በሰለፎች ዘመን ተዋል አይ ይቻላል በጎናም ጥቶ ጭምር ገንዘብ አለባት والله لكل امه فتنه وفتنه امتي المال على النبي عليه الصلاه والسلام لهلم حزب يراسو فتنه له يني امه فتنه ደግሞ ገንዘብ ነው አለ ለዚህ ነው ዋናዎቹ አእመቱል ጀምዒይ የጀምዒያው መሪ አናቶቹ ግዜ ነው የሚያስጨርሱ ዋጋ ያስከፍሉሃል ማገዱ ያስጨርሱሃል ሌላ ነገር እየገለጠልከ ነው አለ ወር ላይ ነው መጣው አንተዬ ይታይ ታውቀና ከነሱ ጋር እንዴ መጣን ምን አዲስኛ ከመጣ ሌላ ምን የመጣ ነገር አለ ያን የትክልስ እኮ ነው ግልጽ ነው በጣም እናቀው ነው እንደዚህ ከወረዳችሁኛ ምን ተሰብሩናላችሁ ብለን እኮ ነው መጣን ያ አላህ ተታናቸው እኮ መጣን እኮ ነው እንደው ድንገት በጎን የተፈጠረ ቢሆን ምን አልባት አታውቁትም እናንተ ሌላ ቦታ ስለሆናችሁ እማታዩ እንደናንተ ማይታያችሁ ነጥብ ሊኖር ይችላል ተለይ ነበር እዛው ነበርኩ ያ አላህ